እንዴት ነው ስራ ምናምን ለምሽ? አዎ። ለምሽ? እንትና በጧቱ እንደዚህ ከዚ እኔ ግን የምለው ቤት ይሄ ፎቶ ለምንድን ነው ሁሌ የሚረብሽሽ? ምን ወጣቸው? ሆሮኝ ዩኒቨርሲቲ ተማር ጓደኞቼ ናቸው። ሁለተኛ አመት ኮርስ ተማሪዎች ነበሩ። በትምህርትም ጥሩ አቅም ነበራቸው። እናማ ተጫሩ። ጥሩ አቅም ከነበራቸው እንዴት ይጫሩ ቻሉ? ነገሩ ብዙ ነው ባክሽ። ከየትኛው ልጀምርልሽ? አቦ አንድ እንጨት ይዘሽ አትዶክኪን ቶሎ ቶሎ መታመት አለ። ቲጂ ይበናች ቴንሽን እኮ እየወቀጠኝ ነው። ስለንገባልሽ ነው። ሁለት ሉሉ ብታወርጂ ትረጋጋለሽ። አቦ ሙዴል የለው ወሬ አታውሪያ። ጨቅ አርገን እንቃምና ሙዳችን ከች ሲል ደግሞ ቸክላለን። በዚህ አይነት ሁኔታ ለሰርቫይቫል እንኳን ሃርድ ላይ ነኝ። ሰላም የሆነ ወሬ አውሪያ። ምንድን ነው መንዘባዘብ ሳይ ምን ላድርግ? ጫቱ እንጂ የማነበው ነገር ጠብ አልላለ። ሰላም ነው ጋሽ ድብ። ስማ ዛሬ ተለይቼ አይነት ቅመም ነው መፈልገው። ምን ጣጣሉ ታዲያ ጋሽ ድብ? የበቀደም ነው አትችክ ሽንኩርት ናት አይደል? ተመቻቻቸው አይደል ጋሽ ድብ? ከአንድ ጊዜ በላይ መርገም አልፈልግም። እሷ ይበቃታል ይገባል። አሁን ይሁንሽ በርድ ችክ እጄ ላይ ያለች አጋትሮታል። ፍጠና፣ በአዲሱ ቀን አዲስ ገላ ነው መፈልገው። አሁን ግን ፋስት ፉዶቹ በጠቅላላ የሉም። ምን አልክ? ጌጃ ጌጃ ብቻ ነው የተሰበሰበው። ያራዳ ልጅ በጠቅላላ ተጠራርጎ ወጥቷል ጋሽ ደቤ። ስማ እነዚህን የመሳሰሉ ቀንበጦች ተጠሪነታቸውና ተቀማጭነታቸው ለማን ሆኖ ነው ለኔ ሳታመጣ ይቀርው? እጭማ የሆነች ወጨጌ ነገር ናት። ምንም አትመጭ። እኔ ምንም አይነት ምክንያት መስማት አልፈልግም። ቺን እጄ ላይ ከጣልክ የፈለከውን ያህል ገንዘብ ታገኛለህ። ስለ ብሩ አታስብ። እጥራለሁ እንግዲህ እርሶ ድፍን መክፈት ለማደረው ጎታ ማታ ግን ሸይቦ በሲና ተመትቶባል ነበር። ገና እንዳያት እኮ ነው ጆፊውን የጣለው። አቦሪያችሁን ታውና እናጥና። ምን አይነቶቹ ናቸው? ኤዶዋ ደግሞ እየተደረደረ ጀመራ። ፊኒሽን ግን አታበርም አታበርም። ብቻ ዩዘን ቦልተር እኮ ነው የሆነችው። ግን የት ነበር የወሰዳችሁኝ? እኔ መጀመሪያ ከገባንበት ቤት ውጪ የት እንደነበርንና ከነማ ጋር እንደነበርን አላስታውስም። ጎትታችሁ ጎትታችሁ ለዚህ ያደረጋችሁኝ እናንተ ናችሁ። ወሬ ያለብሽ ባክሽ። በግ ነው ታስሮ የሚጎተተው። ለየልሽ አይደል? ጠቅለለሽ ገባሽበት። ሰላም ተቀርም ባክሽ። የራስ ጉዳይ አንቺ ልጆቹ እንደዚህ መታበላሻቸው። አሁን ሜሮን የት ነች? ወይኔ እስካሁን አልመጣችም። አልመጣችም ማለት ምን ታጭብኛለሽ? ህፃን አይደሉ ጠይጠቡ። እኔ ደናሽ ተከተሉን በቃ። አሁን ልጅቷ የት ነች? ቤት ተረጋጊ። ልንዝናና ወተን ነበር። ኮሌጅ ጋር ተመቻችሁ ይዟት ሄደዛት። ሳይት ለሽማግሌ ግብር ሰጣችኋት አይደል? ልጅ እንዴት ነሽ? አላሁን ፒስ ነው አለው አለውልሽ። አንድ ነገር ላስቸግርሽ ነበር። አቦ ችግር አልወድም። አረ ቀላል ነው። የቤቲን ስልክ ገጨት ብቻ። መቼም ለፕሮጀክት ታይታ እንደሚወርግጠኛ ነኝ። አያራዳ ልጅ ሙድ የገባሽ። ኤኒዌይ ቴክስት አድርግልሃለሁ።
ግን ባዶ ድካም ይመስለኛል። እሱ ለኔ ተዩ እንደዛማ ከሆነ ስራዬን በገዛ ፍቃድ ለቃለሁ። አለ ዋ ሰላም ነኝ what happened አይ ምን ዝም ብዬ ነው what oh my god አንቺ ምን አለብሽ ሀቢት እንዴት ነሽ ሰላም ነው እንዴት ነሽ አሎ ያው በስልክ እንደነገርኩሽ ጠንካራና ብርቱ ሴት እንደሆንሽ አውቃለሁ ነገሮችን እንደዚህ በቀላል ተመልከቻቸው እንዴት ለመልከታ እንዴት ጥቅም ማለት እንደ ጋራ ጥቅም ይውልሽ ቤትዬ የብዙ ችኮች ችግሮችን እየፈታው ገኛለሁ የምን ችግር እጄ ረጅም ነው መላ ለጎደላቸው መላ አላም ሌላ ጥቃቅን ችግር ላለባቸው ሮጭ የምደርሰው እኔ ነኝ የኔ ችግር ምን ይመስላል ችግር እንደሌለብሽ አውቃለሁ ነገር ግን ተጠቃሚና ጥቀሚኝ እያልኩሽ ነው ማለት አንድ መላውን የት ልበትኑ ያለ ባላም እሱን እንጣጋውና ለሁለት እንጋጥ የገንዘብ ችግር የለብኝ እዚህ ግቢ የገባው አንድ አላማ ነው ትምህርት ለመማር አደር አለብኝ እሺ አርፈ ተቀመጥ አውቃለሁ እንዴ እኔ አላማሽም ለማሳናከል አይደለም እዚህ ግቢ ስመለከት ጎብስ ተማርት መስለኝ ነበር ለካመን ደን ስራ ነው ተሰማራው እንን ባላብት እንጋጠው አንተ ጋጠው እኔ ጋ ጉዳይ የለም እሺ ይሄ ቋንጭ ብቻ የምታረጊው ነገር አይደለም እና ጓደኞችሽም ጭምር የሚያደርጉት ነገር የኔ ጓደኞች ታያደርጉትም ድፍረት ያደርጉት ማለት ነው